ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በፍየል ስጋ ምርጥ ቀለል ያለ ቀይ ወጥ ሰርቼ ይዤላችሁ ቀርበያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለወጡ 2 ፓውንድ የፍየል ስጋ አዘጋጅቻለሁ። አጥንትም አለበት። አጥንቱ አነስ ተደርጎ የተቆራረጠ ነው። ለቀይ ወጡ 4 ሽንኩርቶችን ልጬ ፈጭቼ አዘጋጅቻለሁ። ወጡን የምሰራበት ድስት ውስጥ ግማሽ ኩባያ ዘይት አድርጌ የፈጨውትን ሽንኩርት አስገባና አቁላለዋለሁ። ሽንኩርቱ በዘይቱ እንደዚህ የተቆላላ ያለ የፍየሉን ስጋ አስገብቼ አብሬ አቁላላቸዋለሁ። የፍየሉን ስጋ አጠብኝ ያስገባሁት። ገንፈል አድርጋችሁ ማስገብታችሁ መስራትም ይቻላል። ለወጡ በቂ ነው ያልኩትን በርበሬ አስገባና አቁላላቸዋለሁ። በርበሬው ከሽንኩርትና ከስጋው ጋር ቆንጆ ነው የተቆላላ ነው። 4 ቲማቲሞችን ፈጭቼ አዘጋጅቻለሁ። የፈጨውትን ቲማቲም አስገብቼ በደንብ አቁላላቸዋለሁ። ወጡ ቲማቲም እንዳይልብን ምንም ውሃ ሳናደርግ በደንብ አብረን እናቁላላቸዋለን። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል 2 የሾርባ ማንኪያ አደርጋለሁ። ለወጡ በቂ ነው ያልኩትን ጨው ጨምራለሁ። ቁሌቱን በደንብ አቁላልቻለሁ። ሽታው ራሱ ልዩ ነው የሆነው። ዶሮ ዶሮ ወጥ ነው የሚለው። አንድ ኩባያ የሚሆን ውሃ አስገብቼ በደንብ አብስየዋለሁ። ውሃውን ስከልስ ቪዲዮ ስላልቀረጽኩት ነው። እናንተ ወጡን ስትከልሱ ውፍረትና ቅጥነቱን እናንተ እንደምርጫችሁ አድርጋችሁ ከልሳችሁ አብስሉት። አንድ ሻይ ማንኪያ መከለሻ ቅመም አደርጋለሁ።
ወጡ ልዩ ሆኖ በጣም ቆንጆ ሆኖ በስሏል። አንድ ሾርባ ማንኪያ ቅቤ አስገብቼ እሳቱን አጠፋዋለሁ። በጣም ቆንጆ የፍየል ወጥ ነው የሰራሁት። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።